የስብከተ ዋና ርዕስ እግዚአብሔር በጣም አደገኛ ነው ይላል። በኢየሩሳሌም ከተማ የሚኖር ሳውል የተባለ ብዙ አማኞቹን እየያዘ ወደ እስር ቤት ይጥል የነበረ ሰው ነው። ሳውል የተባለ ሰው ተራ አሳዳጅ አይደለም፣ ላይሰንስ አግኝቶ የሚያሳድድ ሰው ነው። አማኞቹን ከተገኙበት ይዞ ማሰር የሚችልበትን ከሊቀ ካህናት የተጻፈውን ደብዳቤ ይዟል። እኔ ግን ሰበር ዜና ይዤ መጥቻለሁ። ፈቃድ ያለው ይሁን የሌለው አሳዳጅ 2014 ይያዛል። ሳውል የተባለ ሰው ከሊቀ ካህናት የተጻፈው ደብዳቤ ይዞ የአሶር ዋና ከተማ ወደ ሆነች ወደ ደማስቆ እየገሰገሰ ነበር። ስደቱን ፈርቶ ወደ ተደበቁ ሰዎች የደማስቆ ድንበር ሲደርስ ከፀሐይ የበረታ ጨረር አይኑን መታው። እግዚአብሔርን የምታሳድዱ አሳዳጆች፣ እግዚአብሔርን ለመከልከል የምትፈልጉ ከልካዮች፣ ከእግዚአብሔር ጋር የምትጣሉ ምንም የማታውቁ ሞኞች፣ እግዚአብሔር አደገኛ ነው። ግሪን ካበራ እለፍ፣ ቢጫ ካበራ አስተውል፣ ቀይ ካበራ ዩተርናር እንዳትደፋፈር። የእግዚአብሔርን ማስጠንቀቂያ ጥሶ ያለፉ ሰዎች መጽሐፍ ቅዱስ ላይ እንዴት እንደተመቱ በደንብ አይተናል። እንደ ምሳሌ ባነሳላችሁ ኢዮስያስ የሚባል ሰው በጦር ሜዳ ላይ የመጀመሪያው ቀስት አግኝቶት ወደቀ። እግዚአብሔር ማን ነው? በትዕቢት የተወጠረ ፈርዖን የተባለ ሰው ከነሰራዊቱ የኤርትራ ባህር ጠራት ሆነ። እንደ እኔ ያለ ማን አለ ብሎ ሰገነት ላይ ፈልሰስ እያለ በትዕቢት የተወጠረ ናቡከደነፆር የተባለ ሰው ከረባቱን ሳይፈታ በረሮ። አሳዳጁና ገዳዩ ሄሮድስ የተባለ ሰው የድል እራት ሆነ። እግዚአብሔር አደገኛ ነው። መከፈል የሌለበትን ዋጋ እንድትከፍል ያደረጉ ሰዎች በሁለት እጥፍ ይከፍላሉ። አንተ ቀና ስትል እነሱ አንገት ይደፋሉ። አንተ ስትገለጥ እነሱ ይደበቃሉ። እነሱ ስንሸራተቱ አንተ ጸንተ ትቆማል። ሃይማኖታችሁን ውደዱ፣ ሃይማኖታችሁን ተከተሉ። ሃይማኖታችሁን ሪስፔክት ማድረግ ምንም ችግር የለው። የኔ የተሻለ ነው፣ የኔ ከሌለ ኢትዮጵያ አይቆምም አትበል። የኢትዮጵያ መሶሶ፣ የኢትዮጵያ መሰረት፣ የኢትዮጵያ እስትንፋስ፣ የኢትዮጵያ ኩላሊት የኔ ሃይማኖት ነው አትበል። ኢትዮጵያ የቆመችው በእግዚአብሔር ነው። የማንም ሃይማኖት ኢትዮጵያን ሊያቆም አይችልም። ኢትዮጵያ የቆመችው በኢየሱስ ነው። አንዳንድ ሰዎች በሃይማኖት መንፈስ በጣም ስለተወጠሩ ወደ አክራርነት እያደጉ ስለሆነ እኛ 60 ሚሊዮን ነን፣ እኛ 70 ሚሊዮን ነን ይላል ክርስቶስ ኢየሱስ በመስቀል ላይ ሞቶ የሃይማኖት ባለቤት ሳይሆን የህይወት ባለቤት አድርጎናል። ምድርቱ ላይ ከፍተኛ ረብሻ እየፈጠራችሁ ያላችሁ አክራሪዎች እጃችሁን ሰብስቡ። እግዚአብሔር በጣም አደገኛ ነው። ሰው በሰላም ይኑር፣ ሰው በሰላም ይተኛ፣ ሰው በሰላም ይስራ፣ ሰው በሰላም ወጥቶ ይግባ። አስረብሹን ያለ እኔ መኖር አይቻልም እያላችሁ ግራ አታጋቡ። አይና ጨረቃ ምድርና ሰማይ የቆመው በኢየሱስ ነው። ዕብራውያን ምዕራፍ አንድ ላይ እኮ በስልጣኑ ቃል ሁሉን እየደገፈ ይላል። ፕሮቴስታንት ወይም ኦርቶዶክስ ወይም እስልምና የሚባል ሃይማኖት አይደለም ሰማይ ነው የደገፈው። ኢየሱስ ነው። ከኢየሩሳሌም የተነሳው ሳውል አማኞቹን እንደፈለገ ማድረግ የሚችልበትን ወረቀት በእጁ ይዞ ገና የደማስቆ ድንበር ሲደርስ ከፀሐይ የበረታ ጨረር መታው። ዱላ አይደለም፣ ስናይፈር አይደለም፣ ኒኩሌር አይደለም፣ የሚወነጨፍ ነገር የለም፣ የተሰነዘረ እጅ የለም። ኃይለኛ ነኝ ያለው ተደፍቷል። የተመታው ሳውል ነው፣ አብሮት የነበሩትም ግን ወድቋል። የብርሃኑ ፓወር ተመልከቱ። የተፈጠረ ነገር ምን እንደሆነም አያውቁም፣ ብቻ መውደቃቸውን ያውቃል። ሁሉም በደረታቸው ተኝተዋል። ሆነ ማይክሮ ሰከንድ በኋላ ድምፅ ተሰማ። ሳውል ሆይ ለምን ታሳድደኛል? አይኑ ጠፍቶ ግራ የተጋባው ሳውል አንተ ማንሃል? አንተ የምታሳድደኝ ኢየሱስ ነኛል። እንዴት? ከመቼው? እኔ እኮ ጴጥሮስን ነው ማሳድደው፣ እኔ እኮ ዮሐንስን ነው ማሳድደው፣ እኔ እኮ ሐዋርያትን ነው ማሳድደው እንጂ እኔና አንተ መች ተገነኘን? እኔ እኮ ያስኩት ደብዳቤ በሰዎች ላይ ነው እንጂ በአንተ ላይ አይደለም። ሰዎች ላይ የሚሰራው እኔ ነኝ። እነሱን ከነካ እኔ እነካለሁ አለ። እግዚአብሔር የመረጠውን ሰው መናቅ የለብህም። ከእሱ ጀርባ በእጅ የማይዳሰስ ግን ሰማይና ምድርን የሚያነቃንቅ አንድ ኃይል አለ። እያየ ከኢየሩሳሌም የወጣው ሳውል በደማስቆ ድንበር ላይ አይኑ ታውሯል። ለዛውም ፍሬሽ ይውር ማድረግ አለብኝ አለ። ከአለት በላይ የጠነከረው የሳውል ልብ በጨረር ከተመታ በኋላ ከገንፎ በላይ ለስላሳ ሆነ። አዲስ ኪዳን ዘመን ምትሉ ሰዎች ጳውሎስ የተመታው እኮ በአዲስ ኪዳን ዘመን ነው። ጌታ ሞቶ ከተነሳ በኋላ የእግዚአብሔር ሕዝብ እንዲበጠበጥ እግዚአብሔር አይፈልግም። ተው ይላል ማስጠንቀቂያ፣ ተው ይላል ማስጠንቀቂያ። እምብ ብሎ የመጣው አደገኛ በሆነ ጨረር ይመታዋል። ይህ የእግዚአብሔር ፕሪንስፕል ነው። ሳውል የተባለ ሰው አይኑ ጠፍቶ መንገድ ላይ ወርቆ እየተንከባለለ ሁለት ጥያቄዎችን እግዚአብሔርን ጠየቀ። ምን እንዳደርግ ትፈልጋለህ? አንተ የምትለኝን ለመሆን ተዘጋጅቻለሁ አለ። እግዚአብሔር ለሁለቱም ጥያቄ መልስ ሰጠው። አንደኛ ተነስተ ወደ ከተማ ግባ፣ ሁለተኛው አገልጋዬና ምስክሬ እንድትሆነኝ ልሾምህ መጥተዋል። አሳዳጆች የጳውሎስ አይነት እድል ከገጠማችሁ በጣም ጥሩ ነው። በብርሃን እየተመታ ሐዋርያ ከሆንክ ጥሩ ነው። አደገኛ አሳዳጅ የነበረው ሰው በሶስት ቀን ውስጥ ሐዋርያ ሆነ። የቤተ ክርስቲያን ሰው መጥቶ እጅ ሳይጭን ሃሌሉያ ኢየሱስ ጌታ ነው አንተ ነብይ ነህ ሳይባል መንገድ ላይ ቀጥታ ስርጭት ሹመት ተፈጸመለት። እዛው ቦታ እግዚአብሔር ምን እንዳለ ታውቃላችሁ? አናንያ ለሚባል ሰው ይሄ ሰው ብዙ ሰዎችን ያሰቃየ
የሰው ነው ለስሜ እሱ ይሰቃያል የሆነ ወቅት ያሰቃዩን ሰዎች የሆነ ወቅት መከፈል የለብን ዋጋ ያስከፈሉን ሰዎች የሆነ ቀን ዋጋ ይከፍላል አይኑ ጠፍቷል ቢከፍት ጨለማ ማየት አልችልም አለ ተናገረው ሳውል የሚባል አሳዳጁ በብርሃን ጨረር ተመተው ወርቋል ድድና አንስተው ወደ ከተማው ወሰዳል አናንያ ለማንገራገር ሞከረ እንዴ ተናንተ ወዲያ ያስረ ነበር አሁን እንኳን ለማሰር እየመጣ መንገድ ላይ የተያዘውን ሰው ይዘው ወደ ከተማ ግባትለኛለ ስለ እግዚአብሔር ዋ ከሶስት ቀን በኋላ ሐዋርያ ይሆናል ቶሎ ብለ ጁን ይዘምራው አለ ፈጣን በርሱም ካንገራገረ ጨረራ ኦኬ እሺ ሻለና አናንያ ጁን ይዞ ወደ ደማስቆ ከተማ ሲገባ ለሶስት ቀን ምግብ አልበላም ውሃ አልጠጣም በአናንያ እየተመራ ሳውል ወደ ደማስቆ ከተማ ገባ ሶስት ቀን በኋላ ሐዋርያ ሆነ አሳዳጁ ማሳደር ትቶ ኢየሱስን መስበክ ሲጀምር በደማስቆ የነበሩ የሃይማኖት መሪዎች በጣም ተናደዱ ከከተማ እንዳይወጣ ከተማው እንዲከለል አደረጉ ሳውልን ለመግደል በጓዳኞቹ አማካኝነት በቅርጫት ከገዳዮች እጅ አመለጠ ወደ ኢየሩሳሌም ከተማ መጣ ለመግደል ፈለጉት በድምጽ እግዚአብሔር አስጠነቀቀ ቶሎ ብለ ከኢየሩሳሌም ወጣ አንደ በቅርጫት አንደ በድምጽ ወጣ በገዳዮች እጅ አትገባም ያስቆስል ታመልጣል አተነጋግረ ትኖራለህ እግዚአብሔርን ተዋግቶ ሰው ማሸነፍ አይችልም እግዚአብሔር በጣም አደገኛ አሳዳጆች ጌታዮች አጥፊዎች የተኛው ኮሊደር ላይ እንደምትያዙ ስለማታውቁ ተጠንቀቁ አፍራሾች ይፈርሳሉ ገዳዮች ይሞታሉ ከልካዮች ይከለከላል መንገድ በሚዘጉ ሰዎች ላይ መንገድ ይዘጋል የሚያሳድዱ ሰዎች ያለ አሳዳጅ ይወርቃል ኦሪጅናልና ኮፒ ኢየሱስ እንዳለ አድርጎ የሚያወሩ ሰዎች አሉ እናንተ የተኛው ኢየሱስ ነው የምታመልኩት የሚሉ ሃይማኖተኞች አሉ አንዳንድ ኢየሱስ ተብሎ ፎቶ ላይ ስዕል ላይ ወጥቶ ጸጉሩ እዚህ ላይ ያለው ጥቁር ጸጉሩ ያለው መጽሐፍ ቅዱስ በነገራችን የኢየሱስ ጸጉር እንደ በረዶ ነጭ ነው የዚህ ግን ጥቁር ነው ይሄ ኢየሱስ አይደለም እኛ የነበብነው ዮሐንስ ራእይ ላይ ጸጉሩ እንደ በረዶ ነጭ ይላል ስዕል ላይ የምናየው ሰዎች ይዞ የሚዞሩት መንገድ ላይ ቦሌ ሜክሲኮ ለቡ የሚሸጠው ባለ 100 ብሩ ጸጉሩ ጥቁር ነው ኦሪጅናል ኢየሱስ ያለው በዙፋን ላይ ነው ቦሌ ለቦሌ ለቡ ለለቡ ሜክሲኮ ለሜክሲኮ በመቶ ብር የተሸጠ የሚዞር ኢየሱስ ይል ፕሊቦር ናት እውነተኛው ኢየሱስ በእግዚአብሔር ቀኝ ተቀምጧል አሁን ግን በእኛ መካከል በመንፈሱ አማካኝነት እየሰራ ነው በስዕል የምናየው ኢየሱስ ፊቱ ፈረንጅ ይመስላል እንጂ ኢየሱስ አይመስል የኢየሱስን ፊት መጽሐፍ ቅዱስ እንደ ፀሐይ ያበራል ይላል ሌላው ነገር ልንገራችሁ በስዕል የምናየው ኢየሱስ እግር የለው የመጽሐፍ ቅዱስ ኢየሱስ ግን እግሩ የጋለ ናስ ይመስላል ይላል ሰዎች በደንብ መረዳት እንድችሉ በደንብ መነገር አለበት በመድርቱ ላይ ካለው ተጽኖ በላይ የኢየሱስን ስም የሚያውጁ አላት በተረጋው ወጥመድ ውስጥ የማይገቡ ሰይጣን የሚሰራውን መሳሪያ እየሰበሩ የሚሄዱ የማይያዙ ሴቶችና ወንዶች ይመጣሉ አሁንም ተነስተዋል ይለኛል ቸርች አከባቢ የቆያችሁ ሰዎች እንዳትሸወዱ ሜክሲኮ ማርካቶ አይቶብስ ተራ እየቃሙ እያጨሱ የቆዩ ሰዎች አርብ ተቀብቶ እሁድ ይሰብካል እግዚአብሔር ያልተጠበቁ ሰዎችን በምድርቱ ላይ ፈትቼ ለቃለሁ አለ ስለ ስሜ ይከራከራሉ አለ ጊዜውና ዘመኑ የኔ ነው ይለኝ ለመከልከል የምታስቡ አታስቡ ለመዝጋት የምታስቡ አታስቡ እግዚአብሔር በጣም አደገኛ ነው በእያንዳንዱ ርምጃ በመልክት የሚንቀሳቀሱ ሰዎች አሉ አለኝ እናንተ ወጣቶች ዘመኑ የቅባት ነው ዘመኑ የኃይል ነው ያለው አማራጭ ወይ ማስለቀቅ ወይ መልቀቅ እርግጠኛ ሆኜ ልናገር ከኔ ጋር ያለው አደገኛ ስለሆነ አስለቅቃለሁ ይሄ ትውልድ ለማስለቀቅ የተጠራ ትውልድ ነው ለሃይማኖት አንገተን ሰጣለው የሚል ትውልድ ሳይሆን ለኢየሱስ አንገተን ሰጣለው የሚል ያበደ ትውልድ ይነሳል ሻንዳ ሴካታ